ሀገር እንደ ሀገር ያቀደችውን እቅድ ከግብ ለማድረስ መንግስት ብቻ በሚሰራው ስራ ከግብ ሊደርስም አይችልም በተለይ ሀገር የኢኮኖሚ የጀርባ ጥንት የሆነው የገቢ ሰብሳቢ መስሪያ ቤት ለሀገር እድገት ከግብር ከፋዩ ጋር የተናበበ ስራ መስራት ያስፈልገዋል የገቢዎች ሚኒስትር የታክስ ጉዳዩ ትምህርት ክፍል በግብር ከፋዩ ላይ ያለውን የእውቀት ክፍተት በመሙላት የተሻለ ስራ እየሰራ ይገኛል በታክስ ጉዳዩ ትምህርት ዳይሬክቶሬት የግብር ከፋዩ ባለማወቅ ምክንያት ምንም አይነት ችግር እንዲፈጠርበት አንፈልግም ስለዚህ ይሄ የገቢዎች ሚኒስትርም የሚፈልገ ነው ሰልፍ አሳስሜንት ወይም በራሱ አሳውቆ ስለሚከፍል በራሱ አሳውቆ እንዲከፍል ስንል ያን እንዴት ያሳውቃል የሚለውን ህጉን በደንብ ማወቅ አለበት ስለዚህ ስለ ህጉ እና ስለ ስነ በተገቢ ሁኔታ ማስተማር ያስፈልጋል በሚል የተቋቋመ አዲስ ዳይሬክቶሬት ነው ከዚህ በፊት በቡድን በተለያዩ ክፍሎች ውስጥ የሚገኝ ነው እንግዲህ ዳይሬክተሬቱ ሲቋቋም ግብር ከፋዩ የእውቀት ክፍተት እንዳይኖርበት በነ በታክስ ህጎች ላይ መረጃ እንዲኖረው እውቀት እንዲኖረው እና ግብሩን አውቀው እንዲከፍል ለማድረግ የተቋቋመ ነው ከዛ በፊት በነበረው ወይም ዳይሬክተሬቱ መጀመሪያ ሲሰራ በነበረው የትምህርት አሰጣጥ ሂደቱ በጅም ላይ ማሰልጠን የግብር ከፋያውን እውቀት ሳይሆን የጠራ ናቸውን ሰዎች ጠርተን ሁ 3 0ቶም ሲጠራ 5ሳም ሊገኝ ይችላል የተገኘውን የማሰልጠን አንድ ስልጠናን በተደጋጋሚ የመስጠት ነበረ ስለዚህ ግብር ከፋ ብዙ ጊዜ አላአስተማራቸውንም ትምህርት ሳሰጡን ነው የምትጠይቁን የሚል በተደጋጋሚ አይነሳል እኛ ትምህርት እየሰጠንም ቢሆን የምንሰጠው ትምህርት ግን ግብር ከፋ በሚፈልገውና የግብር ከፋን የእውቀት ክፍተት ወይም ህጎቹን በስርዓት የሚያሳይ አልነበረም ወይ አዋጁ ላይ ብቻ እናሰለጥነዋለን ወይ ደንቡ ላይ ብቻ እናሰለጥነዋለን ወይ መመሪያው ላይ ብቻ እናሰለጥነዋለን እነኚህ ነገሮች ግን ተያይዘው መሄድ ስላለባቸው የተያያዘ ስርዓት መዘርጋት ስላለበት ተከታታይ ትምህርት ሊሰጥ ይገባል በሚል ባለፈው ከግንቦት የጀመርነው ስልጠናውን ከዛ ጀምረናል እንግዲህ ከዛ ስንጀምር ህጎቹን ስንል ቀጥተኛ ና ቀጥተኛ ያልሆኑ ታክሶች ናቸው ያሉት ሌላው ደግሞ የታክስ አስተዳደሩ ነው ይሄንን እንዴት ነው የምንመራው የሚል ነው ያለው እንግዲህ ግብሩን እንዴት ነው የሚያሳውቀው እንዴት ነው የሚመዘገበው እንዴት ነው የሚከፍለው የሚለውን ስርዓቱን የሚያሳዩ ነገሮች ና ዋናው ህግ አለ ስለዚህ እዚህ ላይ መጀመሪያ ያደረግነው ለነኚ በክፍል በክፍል የተዘጋጁ የማሰልጠኛ ማኗዋሎችን ማዘጋጀት ነው ስለዚህ ወደ 13 ማሰልጠኛ ማንዋሎች ተዘጋጅተዋል ለነኝም ሌሰን ፕላን አላቸው በሰዓት የተከፈለ ማለት ነው ስለዚህ ግብር ከፋዩ በተከታታይ ነው ይህን ስልጠና የሚወስደው ቀጥተኛ ታክስ ላይ ሶስት ማሰልጠኛ ማንዋሎች ወይም ሶስት ሞጁሎች አሉ ቀጥተኛ ያልሆነ ታክስ ላይ አምስት ሞጁሎች አሉ የታክስ አስተዳደሩ ላይ አምስት ሞጁሎች አሉ አምስት ማሰልጠኛ ማኗዋሎች ፓወርፖንቱ ና ሌሰን ፕላን ያለው ማለት ነው የሞጁላር የተጀመረው ግንቦት አንድ ነው አሁን እኛ ለምሳሌ እንደ ከፍተኛ ግብር ከፋይ ሶስተኛ ዙር ነገ ፈተና አላቸው ማለት ነው ከሰለጠኑ በኋላ ፈተና አለ በግብር አከፋፈሉ ላይ እንዴት ነው የሚለው ያው የሚታይ ነው ወደፊት አሁን ለምሳሌ የትርፍ ግብር የሚከፈልበትም ጊዜ ቀርቧል እስከ ጥቅምት ሰላሳ ነው እዛ ላይ የምናየው ነገር ሊኖር ይችላል እስካሁን ግን ያየ ነው ለምሳሌ ከፈተና አንደርስታንድ እንዳረጉት ፈተናቸው ዙር አንድ እና ዙር ሁለት ተፈትነው ኦሬዲ ውጤታቸው ተለጥፏል ሶስተኛ ዙር ነገ ነው ፈተናቸው የሚፈተኑት የአንደርስታንዲንግ ልዩነት ግን አለው መጀመሪያ ሲገቡ የነበረው ና ፈተና ላይ ደግሞ በየጊዜው ስለምንገመግማቸው አስሩ ቀን እኛ ጋ አብሮ ሲቆዩ ማለት ነው ፈተናቸው ላይ የምናየው ነው በተጨባጭ ስራቸው ላይ የሚሰሩት ስለሆነ የሚማሩትም የሚፈተኑትም በደንብ ገብቷቸው ነው ፈተናን በትክክል ነው እየተፈተኑም ያሉት ስለዚህ ውጤት ይኖረዋል ብለን ነው የምናስበው ያው ስልጣናና ትምህርት ስለሆነ ወደ ኢሚዲት ሪዛልት የለው ስሩ የምናየው በስራቸው ላይ ስለሆነ ማለት ነው ከባለፈው ግንቦት ጀምሮ ለግብር ከፋዩ በተከታታይነት እየተሰጠ ያለው ስልጠና ጥሩ ውጤት እንደታየበት ይገለጻል ነገር ግን በትምህርት ስልጠና አወቅ መጠነኛ የሚባል ውጤት የሚያመጡትን ግብር ከፋይ ስልጣኞች የተሻለ ውጤት እንዲያመጡ ይሰራልም ተብሏል አሁን ከግንቦት ጀምሮ አሁን ባለው ከ3 ወር ማለት ነው ግንቦት ሰኔና ሀምሌ ላይ ወደ 1500 ግብር ከፋይ በክፍል አንድ ላይ ስልጠናዎችን መውሰድ ችሏል ይሄ ክፍል ሰላሳ ሰዓት የሚይዝ ነው ለ30 ሰዓት ነው የሚሰለጥ ነው ማለት ነው አንዳንዱ በሳምንት ሁለት ቀን እየመጣ ለአንድ ወር ከአንድ ሳምንት የሚፈጅ ስልጠና ነው አንድ ጊዜ አንድ ሰልጠኝ ሲገባ የሚወስደው አንዳንዱ ደግሞ በተከታታይ የወሰዱም አሉ አንዳንድ ቅርንጫፍ ሰውሴቶች በተከታታይ ለአስር ቀን የግማሽ ግማሽ ቀን እየወሰዱ ማለት ነው እንዴ ሰላሳ ሰዓት ስንል በቀን ሶስት ሰዓት ይወስዳል ለ ቀን ስልጠናውን እየወሰዱ ይጨርሱ አሉ በዚህ አይነት በሁሉም ቅርንጫ ሶት ቤቶቻችን በአዲስ አበባ ውስጥ ካሉትም ከአዲስ አበባ ውጪ ባሉትም ወደ መቶ ግብር ከፋዮችን አሰልጥነን አሁን ወደ መቶ ግብር ከፋዮች ደግሞ በዚህ በናሴ ወር እየሰለጠኑ ይገኛሉ ገና ያልጨረሱ ማለት ነው በሂደት ላይ ይሄ ወር ሲያልቅ የሚጨርሱ ናቸው ሲጨርሱ ይህንን ስልጠናውን ይጨርሳሉ ማለት ነው ሙሉ ግንዛቤ ይኖራቸዋል መልመጃዎች አሉ በግሩፕ በቡድን እየተወያዩ ይሰራሉ መጨረሻ ላይ ፈተናዎችን ይፈተናሉ እንግዲህ ፈተናዎችን እየተፈተኑ ጥሩ ውጤት ነው እየመጣ ያለው ዘጠና ውስጥ የሚያመጡ አሉ ከ ጀምሮ በየደረጃው እያደጉ ያሉ እንግዲህ በጣም ዝቅተኛ ጤትም ያመጡትን ያው ግብር ከፋይ ዝቅተኛ ውጤት አምጥቶ የሚቀርበት አግባብ ስለማይኖር የማካካሻ ስልጠና እየተሰጠ እንደገና ፈተናው እንዲወስዱ የሚደረገበትን ሁኔታ አመቻችተናል ወደፊት እንግዲህ በጣም ዝቅ ያለ ውጤት ያመጡት ምክንያቱም ማወቅ አለባቸው የሚል ላይ ስለምንመሰረት የሚወድቅ ግብር ከፋይ ይለም ስለዚህ በተለያየ ምክንያት ግንዛቤውን ካለያዘ የተለያየ ደረጃ ላይ ስለነበሩ ደግመን እንሰጣለን ማለት ነው የማካካሻን ሰጠን ወደ ከፍተኛ ደረጃ እንዲመጡ እናደርጋለን ለእኛ ቅርንጫፍ እንደ ከፍተኛ ግብር ከፋ ያው ፋይናንስ ሄድ ና ፋይናንሶች እየሰለጠኑ ነው እኛ ግን ሞር ጠለቅ ያለ ስራዎችን እየሰራን ነው ሂሳብ ላይ ያሉትን በሙሉ እንዲሰለጥኑ እያደረግን ነው ምክንያቱም አንድ ቢሮ ውስጥ አንዱ እውቀት ኖሮት አንዱ ደግሞ በራሱ አንደርስታንዲንግ መሄድ ከሆነ እንቅፋት ሊሆን ይችላል ላያግደው ይችላል የሰለጠነውን ግን አንድ አይነት የእውቀት ደረጃ ላይ መድረስ ስላለባቸው እስከ ፋይናንስ ካሼሪ ድረስ እየወረድን ነው እኛ ማለት ነው ሞር እነሱም ሬዲ ናቸው እውቀት የታክስ እውቀት በነገራችን ላይ ለግብር ከፋይ ብቻ አይደለም የሚያስፈልገው ሁሉም ግብር ከፋይ ነው ወደ ግብር መስመሩ የሚገባ ስለሆነ እያንዳንዱ ሰው ማለት ነው ዛሬ ላይ ተማሪ የሆነ ነገ ስራ ይሰራል ወይ ነጋድ ይሆናል ወይም ሌላ ነገር ስለሚሆን የግብር እውቀቱ ለሁሉም ነው የሚያስፈልገው ሞር ይሄን ስኬጁል ከጨረሰን በኋላ ደግሞ ሁሉንም ለምሳሌ ኤችአር ላይ የሚያለ መሰልጠን አለበት ሌላ ላይ ምክንያቱም አስተዋጽኦአለሁ ለዛ ድርጅት ገቢ እንዲያመነጭ ኤችአር ከሌለ ትክክለኛ ኳሊፋይድ የሆነ ሰው ካልቀጠረለት ሊሰራ አይችልም ና የፋይናንስ አካባቢ የሚመለከተው ከጨረስን በኋላ ወደ ድርጅቶች ሌሎችንም ሰራተኛ ከእነሱ ጋር በመነጋገር ወደ ስልጠና እንዲገቡ ነው እና የምናደረገው በእኛ በኩል በተለይ ሞጁላር ከተጀመረ በኋላ በደንብ አንደርስታንድ አርገውና ስንጀምርም ዝምሎ አልጀመርም ቅድም እንዳልኩት ግንቦታ አንድ ነው የጀመር ነው መጀመሪያ ዳታ ኮሌክት ወደ ማድረግ ነው የሄድ ነው ምክንያቱም አስር ቀን ነው ስራ መስራት ስላለባቸው ለስልጠና የሚልኩትን ባለሙያ ሰው የሚተካላቸው ማዘጋጀት አለባቸው ስለዚህ ስኬጁል ነው ያወጣ ነው ስልጠናው በዚህ በዚህ ለምሳሌ ሞጁል አንድ ሁለት ሶስት ብለናል ክፍል አንድ የስራ ግብር አለ ቤት ኪራይና ትርፍ ግብር አለ ከተከፋይ ላይ የሚቀነስ ግብር እነዚህ ሶስት ናቸው ና እነዚህን ስልጠና ለአስር ቀን ይሰጣል የእኛ ፕሮግራም ደግሞ ይሄ ነው ብለን ላክንላቸው በኢሜይል ማለት ነው ስለዚህ እነሱ አመቻሽታው የሰልጣኙን ፕሮፋይል የድርጅቱን ፕሮፋይል መቼ መሰልጠን እንዳለበት የተመቻቸላቸውን ጊዜ በመጠቀም ለእኛ የላኩት ማለት ነው ስለዚህ ኢዚ ነው እና ብዙ አልተቸገርም ይህንን ስልጠና ለመስጠት ማለት ነው ከዚህ ቀደም ግብር ከፋዩን ወደ ተዘጋጀው ስልጠና ለማምጣት ፈታኝ እንደነበርና በተሰራው ተደጋጋሚ ጠንካራ ስራ አሁን ላይ ራሱ ግብር ከፋዩ ወደ ተቋማችን እየመጣ ስለሞን ይገለጻል ስልጠናውንም የመውሰድ ከፍተኛ ፍላጎቱን እያሳየ መምጣቱና ቁጥሩም ከጊዜ ወደ ጊዜ እየጨመረ መጥቷል ለዚህም የተለያዩ የአሰራር ስርዓቶች መዘርጋታቸው ተገልጿል እነኚህን ስልጠናዎች በመስጠት ነው የጀመር ነው እነኚህ ደግሞ ከግብር ከፋዮቹ አንጻር በጣም ደስተኞች ናቸው በሁሉም ቅርንጫፍ ጽፈት ቤት ያሉ ግብር ከፋዮች መጨረሻ ላይ በመጠይቆችን እናዞራለን በጣም ደስተኞች ናቸው ስለዚህ እንዲህ አይነቱን አሁን እየመጡ እየተመዘገቡ ነው መጀመሪያ ላይ እኛ ነበርን በስልክ እየደወልን እንዲመዘገቡ እናደርጋቸው አሁን ግን ጥቅሙን ካዩት በኋላ ብዙ ግብር ከፋዮች ይህንን ስልጠና ለመውሰድ በየቅርንጫፍ ሶት ቤቱ ተመዝግበው ተዘጋጅተው እየጠበቁ ነው ያሉት ያንን ስልጠና እየሰጠን ያለ ነው ይሄ እንግዲህ እንደ ገቢዎች ሚኒስቴር የትምህርት ክፍል ወይም ጠቃላይ ግብር ከፋዩን ከማሳወቅ አንጻር ትልቅ ለውጥ ያመጣንበትና ወደፊትም ጠንክረን የምንቀጥልበት ነው የሚሆነው እንግዲህ እነህ ወደ ህትመት አሁን ክፍል አንድና ክፍል ሁለትን ማለት ወደ ስምንቱ ሞጁሎች በአንድ ላይ አድርገን ወደ ህትመት እየሄደ ነው ይሄ ታትሞ ሲያልቅ ደግሞ ለግብር ከፋዩ እናሰለጥናለን በቀጣይ በርቀት ትምህርት ሊደርሱ የማይቻልበት ቦታ በርቀት ሁሉ እያነበቡ ቱቶሪያል እየሰጠን እየፈተን የምንሄድበትን በኦንላይንም እነኝም ትምህርቶች የምንሰጥበትን በኢለርኒንግ እያሰብንን ያለ ነው በዚህ አመትና በሚቀጥለው አመት ሁሉም ግብር ከፋይ መሰረታዊ የታክስ ህግ ማወቅ አለበት ብለን የተነሳ ነው ያንን ደግሞ እንደምናሳካው እርግጠኛ ሁነን ነው የተነሳ ነው እንግዲህ በ11ዱም ቅርንጫፍ ሶት ቤቶች በ ቤቶች እነኝን እንቅስቃሴዎች እያደረግን ነ ያለ ነው እንግዲህ ይሄ ነው ከሞጁላር ስልጠና ጋር ተያይዞ ያለው ይሄ ተከታታይ ትምህርት በክሬዲት አወር የተወሰነ በሰዓት የተገደበ ትምህርት ነው ከዚህ በተጨማሪ የምንሰጣቸው ሌሎችም አሉ ምክንያቱም ግብር ከፋ ሆን በዚህ ስልጠና ብቻ በቂ ላይሆን ስለሚችል ሌሎችም ስልጠናዎች እንሰጣለን ሌላ የምንሰጠው ስልጠና ይሄ እንደ ትምህርት በተከታታይ የሚሰጥ ነው ሌላ የሚሰጠው ስልጠና የግብር ከፋዩን ፍላጎት ግብር ከፋዩ በተለያየ ጊዜ ጥያቄዎችን ያነሳል እነኛ የሚያነሱ ጥያቄዎች እየተሰበሰቡ መልስ ይሰጣቸዋል ቢሆንም ግን በተደጋጋሚ የሚጠየቁ ጥያቄዎች የግብር ከፋዩን በመጠየቅ ስንጠይቅ የሚሞላውን ፍላጎቱን መሰረት አድርገን በታክስ አከፋፈል ስርአቱ ላይ ያሉ ችግሮችን አገናዝበን የአንድ ጊዜ ስልጠና እንሰጣለን። ከዚህ ከተከታታይ ውጭ የአንድ ጊዜ ስልጠና በሁሉም ቅርንጫፍሶት ቤቶች በአንድ ርዕሰ ጉዳይ ላይ ስልጠናዎች ይሰጣሉ እንግዲህ ይሄም እየተሰጠነ ያለው አሁን ከባለፈው በዚህ ዓመት በ2013 ወደ 150 ግብር ከፋዎችን ለማሰልጠን ችለናል በሁሉም ቅርንጫፍሶት ቤቶቻችን ድምር ማለት ነው ይሄ የግብር ከፋዩን ፍላጎት የግብር ከፋዩን ችግር ያገናዘበ የአንድ ጊዜ ስልጠና የሚሰጥ ነው ከመቀጠር የሚገኝ ገቢ ላይ ችግር አለብኝ ካለ በብዙ ያንን የሚመለከታቸው ሰዎች የማሰልጠን ነው ምዝገባ ላይ ከሆነ እነኛን ሰብስበው በዛ ላይ ማኑዋሎችን አዘጋጅቶ የመስጠት ስልጠና ነው እንግዲህ ከዚህም በተጨማሪ ይሄ አንድ ነው ሌላ ከስልጠና ጋር ተያይዞ የምንሰጠው ግብር ከፋዩ በአካል እየመጣ የሚጠይቅበት አግባብም አለ በአክባል ይመጣል በስልክ ይደውላል እና በአካልና በስልክ ስልጠናዎችን እንሰጣለን ማለት አንድ ሰው ለብቻው መጥቶ ይጠይቃል ባለሙያዊ ተዘጋጅተው ይጠብቁታል በዛ ላይ ሲጠይቅ ሰፊ ማብራሪያ ነው የሚሰጡት ሰፊ ማብራሪያ ለተቸገረው ነገር ሰፊ ማብራሪያ ይሰጡታል በኢሜይልም ያሉ መረጃዎችን አያይዘው ይልኩለታል በሀርድ ኮፒም እዛው ጋር ካለ ያንን የሚሰጡበት አለ እንግዲህ በአካል ለሚመጡ ባለፈው እንዲ ወደ 1 ግብር ከፋዮች መጥተው በሁሉም ቅርንጫፍ ሰውት ቤቶቻችን ይሄንን ማብራሪያ ይወሰዱ አሉ በአካል በስልክ ወደ 5000 ሰዎች ነው እንግዲህ በምን ጉዳይ ላይ ነው ይወሰዱት ያንንም ተንተርሰን ነው የአንድ ጊዜ ስልጣና ለመስጠት የምንሄደው ኢሜይል ኢሜል አታሽ የተደረገላቸው ወደ 9600 ግብር ከፋዮች በሁሉም ቅርንጫፍ ሰውት ቤቶቻችን በኢሜላቸው ከሚፈልጉትን መረጃዎች ተልኮላቸዋል እንደ ከፍተኛ ግብር ከፋይ ሞጁላር ስልጠና ብቻ አይደለም እየሰጠን ያለ ነው ለምሳሌ ድርጅቶች ጥያቄ ያቀርባሉ ያሉበት ድረስ ሄደን ሰራተኞቻቸውን እንድናሰለጥን ከዚህ በፊት ቡና ባንክ ስልጠና ተሰጥቶታል ወደ መቶ አምስት ሰራተኞቹን ሰብስቦ ማለት ነው ምክንያቱም ባሉበት ቦታ ሄደን ስልጠና እንሰጣለን ይሄ ደግሞ በፈለጉበትና ክፍተታቸውን ድርጅቱ ያቀርባል ማለት ነው በዚህ በኩል ለምሳሌ ባትሌ ከሆነ ባት ኤክሳይዝ ከሆነ ኤክሳይዝ ኔ ነገር ላይ ስልጠና ይሰጠኝ ይሰጠኝላል ከሞጁላሮ ተጨማሪ ማለት ነው ስለዚህ እነሱ በአመቻቹበት ሁኔታ ሄደን ስልጠና እንሰጣለን የገጠማቸውን የሰራተኛቸውን ድክመቶች ስለሚያውቁ ማለት ነው በቀጣይነት ይሄ ይቀጥላል ሁለተኛ ትልቁ ያሰብነው ደግሞ ቅድም እንዳልኩት ከግብር ከፋዮች ፋይናንስ ዲፓርትመንት ውጭ ያሉትን የግብር ከፋዮ ሰራተኞች ለማሰልጠን እቅዳለን እንደ ቶታል ደግሞ እንደ ማህበረሰቡ ስናየው ግብር እንደተባለው ለነጋዴ ብቻ ወይም ደግሞ የግብር ከፋይ ብቻ አይደለም ትልቅ ኢሹ ነው ያለው አገር ላይ ትልቅ ኢምፓክት የሚያመጣ ነው የ2022 እቅዳችን ራያችን ስናየው ደግሞ የተቋሙ ማለት ነው የአገር ወጪን በአገር ገቢ መሸፈን ነው እዛ ላይ ለመድረስ ሁላችንም በተለይ እኔ ህብረተሰቡ በሚገዛው እቃ ላይ ደረሰኝ መጠየቅ መቻል አለበት ይሄ ትልቅ ኮር ነገር ነው ማለት ነው ስለዚህ ለምንገዛው እንገዛለን እቃዎች እቃ በምንገዛበት ሰዓት ደረሰኝ መጠየቅ አለብን ይሄ የኔም ያንተም የሁሉም ሀላፊነት ነው የግድ ግብር ከፋይ መሆን መቻል የለብንም ነገ ደግሞ ግብር የምንከፍለው ነው እና ግብር ከፋይ ወይም ደግሞ ግብር የሚከፈለው ከግብር ከነጋዴው ብቻ አይደለም እያንዳንዱ ተጠቃሚ አንድ ሪሲ ሲቆርጥ ለአገሩ ግብር እንደከፈለ ሊረዳው ይገባል በመጨረሻም የተለያዩ የስልጠና አካሄዶችን በመከተል ሀገር ገቢ እንድታገኝ ከግብር ከፋዩ ጋር በቅርበት እየተሰራ ስለመሆኑ ሰምተናል በተለይ አነቃቂ ንግግሮችንና ግለሰቦችን በመጠቀም ከዚህም ባለፈ ግብር ከፋዩ ስለ ታክስ ህጉ በሚገባ በመረዳትና በማወቅ የሚጠበቅበትን እንዲከውን የማድረጉ ስራ ተጠናክሮ ሊቀጥል እንደሚችልም ተገልጿል ትንሽ ብርን ከፈልን ብዙ ብርን ከፈልን ምንገዛ እቃ ላይ ደረሰኝ ጠየቅን ማለት ወይም ደረሰኝ አስቆረጥን ማለት ገቢው ለሀገራችን ገባ ነው ይሄ ደግሞ ለሀገራችን እንደከፈልን ቆጥረን እኔ ግብር ከፋይ ነኝ ልንል ይገባል ማለት ማንም ሰው ግብር ከፋይ ብቻ አይደለም እኔ ደረሰኝ ካስቆረጡ እኔ ግብር ከፋይ ስለዚህ ሁላችንም ግብር ከፋይ እንደሆነ ታሳቢ አድርገን በምንገዛቸው እቃዎች ላይ ግብር ደረሰኝ መቁረጥ መቻል አለብን ማስቆረጥ መቻል አለብን ለግብር ከፋዩ የማስተላልፈው የተጀመረ ሞጆላር ስልጠና ያው ለሁላችንም ጠቃሚ ነው ለግብር አከፋፈሉ ለግብር ከፋዩም ደግሞ በእውቀት ግብሩን እንዲከፈል ያደርገዋል። ከሚመጣበትም አንዳንድ ቅጣቶች ቁጣቶች ይድናል ምክንያቱም የተቀመጠ መስመር አለ መስመርን ከዘለልን ወደ ቅጣት ነው የምንሄደው ሄደው እንዳንቀጣም ያደርጋል በአግባብ ግብራችን እንድንከፍል ያደርጋል ከዛ በኋላ የከፈል ግብር ደግሞ መጠየቅ እንችላለን የ የት ሄደ እንዴት ነው መሰረተ ልማቱ ላይ ምን ላይ ዋለ የሚለው ነገር ባይናችንም እያየን ነው መጠየቅ መብታችን ነው እያንዳንዱ ግን ትልቁ ግብር ከፋይም ሆነ ህብረተሰቡ ግብር ከፋዩ ደረሰኝ በመቁረጥ ግብር የማይከፍለው ወይም ደሞ ነጋዴ ያልሆነው ነው ወይም ደግሞ በስራ ላይ የሌለው ያው ተጠቃሚ ነውና እቃዎችን ሲገዛ ደረሰኝ በማስቆረጥ እኔ ግብር ከፋይ ነኝ የሚለው ወደ እውነት ብንወስደውና እውነትም ደግሞ ግብር ከፋይ ነን ሁሉም እያንዳንዱ የኢትዮጵያ ህብረተሰብ ግብር ከፋይ መሆኑን አውቆ ደረሰኝን በማስቆረጥ ለሀገሩ ትልቅ አስተዋጽኦ እንዲያደረግ ጥሪ እናስተላልፋል ነኝ ሁሉ በአጠቃላይ እያደረግን ያለ ነው የግብር ከፋዩን የግንዛቤ ደረጃ ብቻ ሳይሆን የእውቀት ደረጃውን ለማሳደግ ና የሚመለከትበትን ግብር በፈቃደኝነት መክፈል እንዲችል ብዙዎቹ አሁን ከዚህ ተከታታይ ሞጁላር ስልጠና በኋላ ጎበስ ተከራካሪዎች ሆነዋል ያንን ነው የምንፈልገው ምክንያቱም ህጉም የሚለው ይህንን ነው መመሪያው የሚለው ይህንን ነው ስለዚህ በዚህ አግባብ መክፈል አለብን ብለው እየተከራከሩ የእኛን ባለሙያዎች እያሳመኑ በዛ መሰረት እንዲከፍሉ እየከፈሉ ተመልሰውን በተለይ አሁን ምዕራብ ቅርንጫፍ ቤት ላይ እኔ ሜጅ ያነጋግሬያቸዋለው እንደዚህ ያሉን አሉ ከዚህ ይህንን ካወቅን በኋላ ያለ አግባብ እየከፈልን የነበር ነውን አስቀርተን በአግባብ እየከፈልን ነው እያስረዳን ስለዚህ በጣም ደስተኞች ነን ሁለተኛውን ክፍል መቼ ነው ደግሞ የምታስቀጥሉን ሰላሳ ሰዓት ከሰለጠኑ በኋላ ሌላ 30 ሰዓት በቀጣይ ለመሰልጠን እንዲህ አይነት ነገር እያነሱ ነው ያሉት እኛም ግብር ከፋዩ ዝም ብሎ ባለማወቅ የተባለውን እንዲከፍል ሳይሆን ህጉ የሚፈቅድለትን ብቻ ለመክፈል የራሱን መብቱን የማስከበር አቅም እንዲኖረው የተቋቋመ ዳይሬክተሪ ስለሆነ ይሄን እየሰራን ያለ ነው እንግዲህ ይሄንን የመጀመሪያውን መሰረታዊ እውቀቱን ከያዘ በኋላ ከፍተኛ ደረጃ የአድቫንስ ሌቨል የሚባል ከፍተኛ ደረጃ የታክስ ህጎችና ስነስርዓት ላይ በቀጣይም ግንዛቤ ይፈጠራል ይህንን እንግዲህ ጥናት እያደረግን ነው ቤቱ ላይ ነው ግብር ከፋዩ ከፍተኛ ተደጋጋሚ ችግር እየመጣበት ያለው በፍርድ ቤቶች እየተረታ ያለው ያለ አግባብ እየተንገላተ ያለው ኔቱ ላይ ነው የትኛው የስራ ዘርፍ ላይ ነው ችግር እያለ የተፈጠረው ስለዚህ ይህን ችግር ደግሞ ደግሞ እንዳይፈጠር አንደኛ ከእኛም ከገቢዎች ሚኒስትርን በኩል ሁለተኛ ከግብር ከፋዩን በኩል መደረግ ያለበትን ጥናቶች እያካሄድ ነው በቀጣይ ይህንን መሰረታዊ የታክስ እውቀትና ስነስርአት ህጉ በተጨማሪ ከፍተኛ ደረጃ የዘርፉን ሁኔታ ና በግብር ከፋዩ ና በሚኒስትር መስሪያ ቤቱ በግብር አከፋፈል ላይ ያለውን ችግር መሰረት ያደረገ ችግር ሊፈታ የሚችል ስልጠናዎችን እንሰጣለን ማለት ነው እንግዲህ እነህ ሲሆኑ ግብር ከፋዩ የራሱን መብቱን በትክክል ይጠይቃል ግዴታውን ይወጣል ያለ አግባብ ሊደርስ ሊጣልበት የሚችል መቀጫ ያለ አግባብ ሊከፍል የሚችለው ወለድ ያለ አግባብም ታክስ እንዲከፍል አይፈለግም ምክንያቱም በህግና በህግ መሰረት እንጂ ያለ አግባብ እንዲከፍል ስለማንፈልግ ያንን እያደረግን ነው ያለ ነው እንግዲህ ከነህ በተጨማሪ አንዳንድ የምንሰራዎችም ስራዎች አሉ ግብር ከፋውን በአካል ይሄ እያዋዙ የታክስ ትምህርት መስጠት የሚል ፕሮግራምም አለን ይሄ እያዋዙ የታክስ ትምህርት መስጠት ብዙ የኪነ ጥበብ ሰዎችን እንጠቀማለን የታክስ አምባሳደሮቻችን ይሄ ማነቃቂያ ንግግር የሚያደርጉ ብዙ በሀገር አቀፍ ደረጃ የታክስ አምባሳደር ሆነው አሉ ታዋቂ ሰዎች እነኝን እየተጠቀምን ግብር ከፋዩን በጣም ችግር ባለበት አሁን ደረሰኝ አጠቃቀም ላይ የኢታክስ ላይ የኤክሳይዝ ታክስ ላይ እነኝ ላይ በተለያዩ ቅርንጫፍ ሰዎች ሰባት ቤቶች ስልጠናዎች ተሰጥተው እነኚህ ስልጠናዎች የተሰጡት እያዋዙ በድራማ መልክ ነው ድራማ ይሰራል ያ ድራማ በዛ ላይ የተመለከተ የሚያሳይ ነው ትንሽ ምትቀር ፕሬዘንቴሽን ትኖራለች ከዛ አነቃቂ ንግግሮችን ታዋቂ ሰዎች ያደርጋሉ እንዲህ አይነት መድረኮችን ወደ አስር መድረኮችን ባለፈው አድርገናል ይህንንም አጠናክረን የምንቀጥልበት ነው የሚሆነው ማለት ነው እንግዲህ በዚህም ግብር ከፋውን በተለያየ አግባብ የታክስ ህጉን በደብ እንዲያውቅና ግዴታውን እንዲወጣ መብቱን እንዲያስከብር የማድረግ ኃላፊነት ለመወጣት የሞከር ነው ማለት ነው